ልጆች ልጆች የመጮቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ ህልማችሁን እውን ልናረጋው በእጆ የሚቆጣጠሩትን ምርጥ የመጮቻ መኪና ይዘንሎት ታች ብለናል በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና እንግራ ፊት ኋላ ፍሬን እንደፈለጋችሁ ይቆጣጠሩታል ለማውለቅ እንኳን የምትሳሱለት በዚህ ደግሞ ያበቃል ወብ ኤልኢዲ መብራት ያለው ድምጽ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት በዚህም አላበቃም ለየት የሚያደርገው ሪሞት አያስፈልግም በምንልክሎት የእጅ ጌጥ ይቆጣጠሩታል ታዲያ ምን ይጠብቃሉ ዛሬውኑ ደውሉ እና በእጆ ያስገቡ በደስታም ይፈንድቁ ዋጋው ተመጣጣኝ ያላችሁበት ድረስ በነፃ እናደርሳለን ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረተረት ቮይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ ከእለታት አንድ ቀን በበለጸገውና ውብ ጉዛት ውስጥ መልካም ንጉስ ነበረ ታሪካችን ግን ስለሱ አይደለም ታዲያ ስለማን ነው ካላችሁ ስለ ልጁ ነው ወጣቱ ሊዩ ኩራተኛ ልዑል ነው የተወለደውም በሀብትና ስልጣን ነው ውዱ ልጄ ሊዮ እንዴት መጣ አባዬ ከሀይቁ ጎን ቤት መግዛት ፈልጌ ነበረ ይቻላል የፈለግከውን ሁሉ ገንዘብ ውሰድ አንደኛ እኮ ነህ አባዬ በትዕቢቱ ምክንያት ሊዮ ሁሉንም ከበታቸው አድርጎ ነው የሚያስበው አበጥ ልጅ ልዑሉ አበዛው ትላንት ሳይከፍል ኬኬን ወስዶብኛል ልጄን ገፍትሮ ጥሎታል ልዑሉ አልፎ አካባቢው እስኪለቀቅ ድረስ ሙሉ ቀን መጠበቅ ነበረብኝ ቤቴን ለመዝናኛ ሊጠቀምበት እንድሸጥለት አስገድዶኛል ይሄ በስቷል ንጉሱን እናናግረው ንጉሱ ልዑሉን ያስተካክለው ይሆናል እናም የግዛቱ ንጉስ ልጁ ያጠፋውን ጥፋት ተጽፎ ተሰጠው ንጉሱ ይህን በማየቱ ደንግጧል ማመን አልችልም ልጄ ብዙ ጥፋት እስካሁን አጥፍቷል እስካሁን ታውሬ ነበር እንዴ ያንተ ጥፋት አይደለም ክቡርነቶ አንተ ከመጠን በላይ ስለምትወደው ነው ብዙ ወደድኩት እናቱ ካረፈች ጀምሮ አቅብጫዋለሁ እንዲስተካከል ምን ላድርግ ጥሩ ልጅ እንዲሆን አስተምረው አሪፍ ሐሳብ ነው የራሴን አስተማሪ ልጄን እንዲያስተካክለው ጠይቀዋለሁ እናም ንጉሱ አስተማሪውን ወደ ቤተ መንግስቱ ጠራው አስተማሪው ከባድ አዋቂ ነበረ እንደምታየው አለቃ ልጄ መስተካከል አለበት ወይ ጉድ እውነትም አስቸጋሪ ነው አውቃለሁ አለቃ የፈለግከውን ጥበብ ተጠቀም ብቻ ልጄን አስተካክልልኝ የፈለግኩትን ጥበብ አዎ መሮኛል አለቃ ህዝቦቼ ሰላም መሆን አለባቸው ሪዮ አንድ ቀን ንጉስ መሆኑ አይቀርም በእንደዚህ አይነት ሁኔታ ግን ስልጣኔ ላስረክበው አልችልም ተረድቻለሁ ክቡርነቶ ትምህርቴን አሁኑኑ ጀምራለሁ አቶ ግሬጎሪ ልዑሉ ትምህርት መውሰድ እንዳለበት አወቀ ስለዚህም ስለሱ ሰዎቹን እየዞረ መረጃን ሰበሰበ ካሰብኩት በላይ መጥፎ ነው ልጁ ምንም አይጸጸትም ግን እጠግነዋለሁ ወዲያው መጀመር አለብኝ ከመንገዴ ወጣ
أنت دمو قابي إنها مقبين أبتقلي أتكل تبوتان المبالاو تواكي ولقول يهونا كيزيو درسوان أنديت يال شقا كرناو بس هاي تافاج مقبوتشن يبالاو مزنانات ريم فلقاو مالكا مولج أباك تنش مقب ستاين تربي اللو كيت مطا انت دهاش ما قلي سالا بادره وطا اباك لا قنات البلوم يمي ملكتني مسلحان اون تمرت سالتته طفالني اسفل لاقي يدلم اني ني تمرت يمسطه من دن ياركين أنت شما قلي وإذا نبركو بتملسين يمي تشال عيدلن أهونو نملسين لقولكونين إيشي إسكا عمست مقرات ستجل أملسا حلو إسكا عمست مقرات جل مسالكون دي أنت خلات سوست أرات عمست يهو بمي أسازنو نيتا ياني اسكا عمست مقترنا يانت اسكا عمست مقتر ياتلي ايوناتشو نگارنيا انديتنو اسكا عمست مقترو السون براس تمار لكن دزا لقولو راسون باس تجاريو نيتا وست اغنيا تجر وست امسيقابا هولي اندم يارقو عباتون في اللقارو تا أرداني أبايي إزي من تارقال بيتا منغست كوناو أو قالو لقولوني عارف قالدنو أهون قوت تنسان ناسو تا وطا نقوسو ليو أي تشالن بلا نحال واي أي تامنم كغزا بيتي تبارر كوي أهون يمتشلو إسكا عمست مقترن من لما مدنو من اندهون انكوان القبانيو بزيون ايتام يليو هيوت لزل عالم تكعيرا عند يمي فلقون يمي اغن يلقول نبرا أهون قن يني بيت إلمان هون يني ميلون اقرم النبرا طفا ازي نتا مقب يلم اباكه جيتاي بات عمر بونيال يهونا نقر كفلك سرتا بلا علاقا ارداتا اسفلقهان او بس اقرالو علاقا نجينا يتهوال او تمر تلاي لكيوالو وي ما تفو نقر انت فتربت مسلوي لما ملس جيزي فجال اندي طولو كالتمارة عامتاتم لي فجي چلال من اسفلاكي نوغن ارقت انياهون سي ملس ملكا وطاتي هونال امنا هلو عالقا لرجيم جيزين ليو بقزواتو كباد سرا ايا سرا زورا بزو جيزيم يرابنا يبردوال عندان ديم مندر تنيوچون سراي ردال مقبنا قتنش جنزبم يا قزوتال يميا جنيون هلو ساهم اسكا عمست مبتارن يتأيقال ما نمجن انكو قلشون عالمن لسلتم النام ليو غورا بيت قزات درسا غورا مساو ازي من تارقالا يمتنيا ببوتا فلقينو لمنو دزان ساتيدم موكيالا الگانا مقبن تاگن يالا بيت سبو تشاچن تزقاجو لمنه لمن مالترو بعد بسو ريموت كنترول مكينا لمتشاوتناوا يه مكينا 360 ديگري مشكر کرنا بزو تريتوچن ياسايا لجو چونم بزي كرمت لساعتات يزنان ناچوار وانو نگر سايرسا
በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁንኑ ይዘዙን ዋጋው ኪሳይጎዳ በ1999 ብር ብቻ። በዚህ የክረምት ረፍት ለልጆቹ ደስታ ቆልፍ ይሁንላቸው። ደሞ ለልጆቹ ሲያንሳቸው ነው በነፃ። አው ለልታችን ሰሪያ ቦታውን ለእንዳንተ ያሉ ሰዎች ሰርታለች። ያተባረከሽ ለልት አመሰግናለሁ አለቃ። እናም ሊዮ ማረፊያ እና ምግብን አገኘ። አይቷት የማያቃትንም ለልት አመሰግናት። አንድ ቀንም አንድ ያልተጠበቀ እንግዳ መጣባቸው። አዲስ መሆን አለብህ። ከየት ነው? ከቀጣዩ ግዛት ነኝ። ለረጅም ጊዜ ተጉዤ ነበር የመጣሁት። የሆነ ሰው ወይ ነገር እየፈለክ ነው? እስከ 5 መቁጠር የሚያስተምረኝ ፈልጌ ነው። ምንድን የሚያወራው? እና ለልዕልት ጎረም ሰው በመንገድህ ላይ ረሃብ ተሰምቶሃል? አዎ ብዙ እርቦኛል። መቁጠር እንኳን እስክረሳ ድረስ። ታዲያ አንድ ቁጥርን ቻልክ። ብርድስ ተሰምቶሃል? አዎ ብዙ ጊዜ ዝናብ ላይ ተኝቻለሁ። 2 መቁጠርን ቻልክ። ስለ መልካምነትስ ተምረሃል? አዎ በመንገዴ የብዙ ሰዎችን መልካምነት አይቻለሁ። 3 መቁጠርን ቻልክ። መራራትንስ ተለማምደሃል? አዎ የረዱኝ ሰዎች ሁሉ ራርተውልኛል። አሪፍ። 4ን ቻልክ። አሁን ለዋናውና ለመጨረሻ ትምህርት ዝቅ ማለትን ተማርክ? አዎ ስጀምር ትዕቢተኛ ነበርኩኝ። አሁን ግን ዝቅ ብያለሁ። ይኸው አሁን እስከ 5 መቁጠርን ቻልክ። አለቃ የሆነ ነገር እንዳሸነፍክ ነግሮኛል። እባክህ ነገ ከሰዓት ቤተ መንግስት ና፣ ሽልማት አለ። ሽልማት? አዎ እባክህ ና። እሺ ለእልት። አለቃ ምንድን ነው? ለምንድን ነው እንደዚህ ያስባሉኝ? ሁሉም ነገ ግልጽ ይሆናል። በቀጣዩ ቀን ሊዮ ቤተ መንግስት ሄደ። ትልቅ ነገርም እንደሚጠብቀው አላወቀም። አለቃ ይህን ወጣት ነው እንድትዋወቀው የፈለግከው? አዎ ክቡርነቶ፣ ለረዥም ጊዜ ተጉዞ እዚህ ደርሷል። በተጨማሪም እስከ 5 መቁጠርን ችሏል። እስከ 5 መቁጠር? ብርድ፣ ረሃብ፣ ሐዘንን መጎሳቆልን ማለቴ ነው። ያንን ተምሯል። ይገርማል። ለምንድን ነው የማቆም ይመስለኝ? እንተዋወቃለን እንዴ? ወይ ልጄ እንዴት ናፍቀኸኛል። እስካሁን እንደኔ ቢጤ ስትዞር ነበረ። ባውቅ እመልስህ ነበረ። አይ አባይ። ቤተሰቦቻችን በዚህ ክረምት ልጆ ምን በወጦ በዚህ ሀገር ጭቃ የሚጨማልቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንለው መተናል። ልጆቹ ስክሪን ላይ ወስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላ ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት ማያቆሽሽ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ይህን ትምህርት መማር ነበረብኝ። ስቃዩን አልጠላሁትም፣ ምክንያቱም የተሻለ ሰው አድርጎኛል። ትምህርቴ አልቋል። ኮርቼ ባሃለው። አመሰግናለሁ አለቃ። ሁሌም ነው ማመሰግነ። እናም የጠፋው ልዑል
تملسة بلهنا قوت بم هنا يمل كامنت مجلت عم هنو سووچو بمولو لباتشو ودرت كامتات بوالام نقوس سيهون كامين جزين بلاي يتشال نقوس هنا تراتون نتمتشو تسفان نارقالن عداد ديستارتوش سنسران دي درسو يدول ملك تان تشارو عندهم لايك شير سبسكرايب بمارك تقافون اسايو نعم سكنا لنا.